ቅራይኑ ስለተጨፈነ አውቃለሁ ታውቂያለሽ አምናለሁ ታምኛለሽ በዚህ በዘመንሽ በዚህ በዘመኔ በዚህ በአገርሽ በዚህ በወገኔ ፍቅር እየጠፋ ጥል እየጨመረ የሰው ልብ ከእውነት ርቆ ስለኖረ የፍቅር ከፍታው የመዋደድ ኃይሉ ሰውን ከሞተበት ያስነሳዋል ቢሉ ሊያምኑ ይቅርና በሳቅ ይሞታሉ። እስኪ አስቢው ውዴ አሁን ፍቅር ቢኖር ሕዝባችን በአንድነት በኖረበት ሀገር ከሰውነት ወርዶ ዘር ቀለም በመቁጠር የአንደኛው ጎሳ አንዱን በመጠርጠር ቂም በቀል አርግዞ ይከፋፈል ነበር? ምን በታሪክ ምዕራፍ ተጣልቶ ቢፋታ ፍቅር የገባው ሕዝብ አያጣም ይቅርታ። ፍቅርን የሚያውቅ ልብን የተሸከመ ሰው አይደለም ከፋፍሎ ጥሉን ሊያባብሰው በትውልድ መካከል ይቅርታን ባኖረ የፍቅርን ትንሣኤነት አምኖ በዘመረ የአገሩን ታዩ በየቤተ እምነቱ የሚከፋፈለው ምዕመን ካባቱ ይሄ ሁሉ ግርግር ይሄ ሁሉ ጣጣ ፍቅርን ከሚያውቅ ልብ ነው እንዴ የመጣ? አይገርምሽም ውዴ እስኪ ሁሉ ይቅር አባ እንኳን ያውቁት የሚሰብኩትን ፍቅር። እናም ባክሽ ፍቅሬ ሁለቱ አንድ ሆነን በኖርንበት ዘመን በጋራ ደስ ብሎን በጋራ ያመመን ከጾታዊነት ከፍ ባለ መታመን የእውነት ስታፈቅሪኝ ስላየውኝ ባይኔ የእውነት ሳፈቅርሽ ስለኖርኩኝ እኔ ከልብ በሆነ ቃል የምልሽን ስሚ እኔኑ ለመቅበር ለቅሶ ስትቆሚ በአስክሬኔ ዙሪያ በቆምሽበት ቅስፈት ፍቅርሽ መድን ሆኖኝ ተነስቼ ድንከት በአስማተኛነት ከሚገሉሽ ወግረው ስሞት እንዳትመጪ የሞተ ሥጋዬን ባለድር ይቅበረው። በፍቅር ትንሣኤነት የማያምኑ ሁሉ ከሞት የሚያስነሳን እርሱን ይገላሉ።